ጠናስጥልኝ ተመልካቾቼ፣ ዛሬ ጀላችሁ የቀረብኩት ምርጥ የቡላ ገንፎ አሰራር ነው። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት አደርግ እንዲደርሳችሁ የደወሉን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ሰፋና ጉርጉድ ባለ ሳህን ውስጥ 6 የሾርባ ማንኪያ የቡላ ዱቄቱን ነፍቻ አስገባለሁ። የቡላው ዱቄት ላይ ውሃ አስገባና በጠብጠዋለሁ። ተጨማሪ ውሃ አስገባና አዋህጄ ሰከን እስኪልልኝ ወይም እስኪጠልልኝ ድረስ ከ30 ደቂቃ እስከ 1 ሰዓት ድረስ ጠብቀዋለሁ። ቡላው ጠቆር ጠቆር ያለ ነገር ሊኖርበት ይችላል። እሱ የኮባ ቀጠል ስለሆነ እንደዚህ ቡላውን እየበጠበጥን በመናጠልበት ሰዓት ከላይ ስለሚንሳፈፍ አደጋግመን እንደዛ ያደረግን እናውጣዋለን። የቡላ ገንፎን ለመስራት የተጠቀምኩት በጥብጫ ያዘጋጀሁትን ቡላ፣ ውሃ፣ ሚጥሚጣ፣ ቅቤና ጨው ናቸው። በድስት ውስጥ ውሃውን አስገብቻለሁ። ትንሽ ቅቤና ጨውን አስገባና አንድ ላይ አፈላቸዋለሁ። ውሃው መፍላት ሲጀምር ቡላውን በወፍራሙ በጥብጫ አስገባና እጄን ሳላሳርፍ እያማሰልኩና እያገነፋው አበስለዋለሁ። የቡላ ገንፎን በደንብ አብስየዋለሁ። ቡላው ላይ ቅቤ ያደረኩ በማንኪያ ቅርጽ ሰጣለሁ። የቅቤውን መጠን እንደየምርጫችን ወይም እንደየፍላጎታችን እናስቀባለን። ከላይ ሚጥሚጣ እንሰንስበታለሁ። የሚጥሚጣውንም ብዛት እንደየምርጫችን እናስቀባለን። ይሄን ይመስላል ምርጥ የቡላ ገንፎ አሰራር። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።